ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? ህዳር 6 2013 ዓ.ም ምረት የአንዳፍታ ሊጥንቅር እንደሚከተለው ይደመጣል። ተከታይ ጥንቅራችን የቀድሞው የውጭ ጉዳይ ሚኒስትር እንደዚሁም በዚህ ወቅት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑትን ገዱ አንዳርጋቸውን ወቅታዊ ጽሑፍ ይመለከታል። የፌዴሬሽን ምክር ቤት የፌዴራል መንግስትና ህወሓት ለድርድር ሊቀመጡ ከሚችሉበት የህግና የሞራል እኩልነት ላይ እንደማይገኝም ተናግሯል። በመከተል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ልዑክም ወደ ምስራቅ አፍሪካ ሀገራት ጉብኝት እያካሄደ ስለመሆኑም ተሰምቷል። በዚህ ጥንቅር የተካተቱ ጉዳዮች ናቸው። አቶ ገዱ አንዳርጋቸው ወቅታዊ ሆነው የሀገራችን ጉዳይ ዙሪያ እጅግ አስደናቂ ሆነ ጽሑፋቸውን አስፍረዋል። በግላቸው የማህበራዊ ትስስር ገጾች ላይ የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው የተሾሙት አቶ ገዱ ጥያቄዎች አሉኝ በሚለው ጽሑፋቸው በታላቁ ሀገር ኢትዮጵያ ህልውና ላይ የተረማመዱትና የቀለዱት ህወሓቶች ሁሉ ነገር አልቆባቸዋል ወደ ሲኦልም ሰተት ብለው እየገቡ ነው ሲሉ በቅን ይወርፈዋቸዋል። በህወሓት ቤት ሁሉም ነገር አልቆባቸዋል የሚሉት የቀድሞው የአማራ ክልል ርዕሰ መስተዳድር የውጭ ጉዳይ ሚኒስትርና አሁን የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ገዱ አንዳርጋቸው ህወሓቶች ሐሳብ ካለቀባቸው ረዘም ያለ ጊዜ አስቆጥሯል ይላሉ። አንጋፋ ፖለቲከኛ አቶ ገዱ ሲቀጥሉ የቀሯቸው ጥቂት ታጣቂዎችና ዲጂታል ወያኔ ነበሩ፣ እነሱም በዚህ ሰሞን ተሰባበሩ። ታጣቂያቸው አክራሪዎቹ ያሉትንና እድሜ ልካቸውን በውሸትና በተስፋ በመገቡት የፕሮፓጋንዳ ስራ መታወር በፈጠረው ትዕቢት ተጋርዶ የተዳፈነውን እሳት ነካክቶ እየተቃጠለ ነው በማለት አንድን አባባል ዘንግቶ ይመስለኛል ብለው ተከታዩን የግጥም ስንኝ ያስታውሳሉ። ተውበሉት ያንን ሰው አይንካ ያንን ቤት እሳቱ ቢጠፋ ረመጡ አለበት የሚለውን በሀገር ቤት የሚዘወተር ሐረግ በማስታወስ የዲጂታል ወያኔ ጦራቸው በሙሉ አቅሙ የብሔር ብሔረሰቡን ስም እየተጠቀመ አንዱን ካንዱ ሊያፋጅ ያላደረገው ጥረት አልነበረም ያሉት ይቡድን ያቅሙን ሁሉ ሞክረዋል አልተሳካለትም እንጂ በሚል የሚሳለቁት ገዱ አንዳርጋቸው አሁን ይህም ከነኔትወርኩ ድምጥማጡ ጠፍቷል በሚል ግብአተ መሬቱን በማተም አረጋግጠዋል። አቶ ገዱ አንዳርጋቸው ትንታኔያቸውን ይቀጥላሉ። እኔ አሁን ያሉኝ ጥያቄዎች የህወሓት መሪዎች በዚች ሰዓት በቡድን አስተሳሰብ ወይንም ግሩፕ ቲንኪንግ እንደታሰሩ ውድብና እያሉ ወደ ሲኦል ሰተት ብለው ይገቡ ይሆን ወይንስ ሲኦል በር ላይ ሲደርሱ እግዚአብሔር ለእያንዳንዱ ሰው የሰጠውን በግለሰብ ደረጃ የማሰብ ነጻነት ተገልጦላቸው ሁለት ነገሮችን ይናዘዛሉ በሚልም ህወሓቶች ወደ ሲኦል ሲገቡ ሊናዘዙ የሚችሉትን ሁለት መሰረታዊ ጉዳዮች ይጠቅሳሉ። እነዚህን ሁለት ነገሮች ይናዘዙ ይሆን ወይ በማለት ጉዳዩን ሰማይ ስሜት አልብሶታል። የህወሓት መሪዎች ምድርም ሰማይም ይቀበሏቸው ይሆን ወይ በሚል መወዛገብ የህወሓት መሪዎች በመድር በፈጠሩት ግፍና ሰቆቃ ወደ ሲኦል ሲገቡ ሊናዘዙ የሚችሉት ሁለት መሰረታዊ ጉዳዮች በቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር እንደዚሁም በወቅቱ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ገዱ አንዳርጋቸው አባባል ተከታዮቹ ናቸው። በኢትዮጵያ ውስጥ በመንጋ የማሰብ፣ በመንጋ የማጥፋት፣ በመንጋ የመጮህ የእንስሳትነት ባህሪ የተጠናወተው ፖለቲካዊ ማህበረሰብ ለመፍጠር የሄድንበት መንገድ መጨረሻው ጥፋት ነው ብለው በግለሰቦች ነጻነት ላይ የፈጸሙትን ወንጀልና በብሔር ብሔረሰብ የእኩልነት ጥያቄ ላይ የፈጸሙትን ሸፍጥ ተናግረው ቀሪው ትውልድ እንዲማርበት ያደርጉ ይሆን በሚል ህወሓት ወደ ሲኦል ሲገባ ሊናዘዝ የሚችለው የመጀመሪያው ነጥብ ነው ይላሉ። ሁለተኛው የህወሓት ምዛዜ በአቶ ገዱ አንዳርጋቸው እሳቤ ለወግ ለማረግ እንዲበቁና በታላቁ ሀገር ኢትዮጵያ የስልጣን ማማ ላይ እንደፈለጉ ተፈናጠው የፈለጉትን እንዲያደርጉ ከብርሃ ጀምረው እንደ ልጆቹ አይቶ በንብረቱ በጉልበቱና ከሁሉም በላይ መተኪያ የሌላትን ህይወቱን እየከፈለ ከልብ የደገፋቸውን የዋሆኑና ሁሉ ዘመዴ የሆነውን የአማራ ህዝብ ወደ ስልጣን ከወጡ በኋላ ከመሰሎቻቸው ጋር በመተባበር ለፍቶ አደሩን ያለ ስራው ወራሪ፣ ያለ ስራው ሰፋሪ፣ ያለ ስራው ትምክተኛ፣ ነፍጠኛ ወዘተ በሚሉ ትርክቶች ሌሎች ወንድሞቹን አነሳስተው ያስከፈሉትን ፍዳ የሰሞኑን ጨምረው በጸጸት አንስተው ሌሎች ወገኖች እንዲማሩበት ኑዛዜ ያደርግ ይሆን በሚል ህወሓት በአማራ ህዝብ ላይ ያደረሰው ግፍና ሰቆቃ ወደ ሲኦል ሰተት ብሎ ሲገባ ይናዘዝ ይሆን በሚል በተስፋና የዋህነት ጠይቀው በቃ ተፈጸመ በሚል ህወሓት እንዳበቃለት በማተም አረጋግጠዋል። የቀድሞው ውጭ ጉዳይ ሚኒስትር የአማራ ክልል ርዕሰ መስተዳድርና በዚህ ወቅት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ገዱ አንዳርጋቸው በማህበራዊ ትስስር ገጾቻቸው ላይ አስፍረዋል።
ወደ ሁለተኛ ጉዳይ ስናመራ በመክተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የሎካን ቡድን በመስራቅ አፍሪካ ሀገራት ጉብኝት ያካሄደ ነው። የጉብኝቱ አላማ በመከላከያ ስራታችን ላይ ጥቃት በመክፈት የሀገር ክደት የፈጸመውና ተከታታይ የህግ መንግስት ጥሰቶችን ሲፈጽም የከረመው የአክራሪውን የህወሓት ጽንፈኛ ቡድን ለህግ ለማቅረብ የህግ የበላይነትን ለማስፈን ዘመቻ በማካሄድ ለመሆኑ ይታወቃል። ይህ ዘመቻው የውስጥ ጉዳያችንን በራሳችን አቅም መልክ ለማስያዝ የሚካሄድ በመሆኑና አክራሪ ኃይል በህግ ስር ከመሆኑ በፊት ምንም አይነት የውጭ ኃይል እንቅስቃሴ ስርዓት አልበኝነትን በማንገስ የሀገራችንን ሰላም የማደፍረስ ውጤት የሚያስከትል መሆኑን መንግስት አቋሙን ግልጽ አድርጓል። ይህንን አቋሙን በማስረዳት የቀጠናው ሀገራት መንግስት የጀመረውን ህግና ህገ መንግስትን በማጽናት ጥረት እንዲደግፉ ለማስቻል የጠቅላይ ሚኒስትሩን መልእክት ያዘና በመክተል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የተመራ የሎካን ቡድን ወደ ተለያዩ የምስራቅ አፍሪካ ሀገራት ጉብኝት ጀምሯል። ጉብኝቱ ከስድስት በላይ ሀገራትን የሚሸፍን መሆኑም ታውቋል። ይበንዲ እንዳለ ዩጋንዳ የኢትዮጵያ መንግስትንና አማጺውን የህወሓት ቡድን ለማሽማግል እንዳሰበችና ለዚህ ሲባል የሎካን ቡድን እንደሚጓዝ የሚያትትና በኢትዮጵያም ሆነ በዩጋንዳ ያልታሰበና ተቀባይነት የሌለው የሐሰት መረጃ በጽንፈኛ ቡድን ተፈብርቆ በአንዳንድ የመገናኛ ብዙሃን በመስራጨት ላይ እንዳለ ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። የፌደሬሽን ምክር ቤት የፌደራል መንግስቱና ህወሓት ለድርድር ሊቀመጡ ከመችሉበት የህግና የሞራል እኩልነት ላይ አይደለም ሲል ቁርጡን ተናግሯል። ህወሓት ጋር ለድርድር መቀመጥ የፌደራል መንግስት በህገ መንግስቱ መሰረት የተሰጠውን ኃላፊነት ማቅለል ነው ሲልም የፌደሬሽን ምክር ቤት አሳስቧል። ምክር ቤቱ የፌደራል መንግስቱን ጣልቃ ገብነት በተመለከተም መግለጫ አውጥቷል። ህወሓት በሀገሪቱ መከላከያ ሰራዊትና በአጎራባች አማራ ክልል ላይ ጥቃት መፈጸሙን ተከትሎና ህገ መንግስታዊ ስርዓቱን እንዲያስከብር ለፌደራል መንግስቱ ጣልቃ የሚገባበትን ፍቃድ መስጠቱን ያስታወቀው የፌደሬሽን ምክር ቤት አንዳንዶች ህግ የማስከበሩን ዘመቻ እንደ እርስ በርስ ጦርነት በመቁጠር ለድርድር ጥሪ አቅርበዋል ብሏል። ሆኖም ከህወሓት ጋር ለድርድር መቀመጡ የፌደራል መንግስቱ ህገ መንግስቱንና የፌደራል ስርዓቱን ለመጠበቅ የተሰጠውን ህገ መንግስት ኃላፊነት ማቀለል እንደሆነም ነው ያስታወቀው። በብረት የታገዘ አመጽ መቀስቀስ፣ ከሌሎች ክልሎች ጋር ያሉ ችግሮችን ሰላማዊ ባልሆኑ መንገዶች ለመፍታት መሞከርና የፌደራሉን ሰላምና ጸጥታ ሁኔታ ማናጋት የፌደራል መንግስቱ በክልሎች ጣልቃ እንዲገባ ሊጋበዝ የሚችልባቸው ህገ መንግስታዊ ምክንያቶች እንደሆኑም ምክር ቤቱ አብራርቷል። በትግራይ ክልል የነበረውን ሰራዊት ያጠቃውና የዘረፈው ህወሓትም እነዚህኑ የፌደራል መንግስቱ ጣልቃ እንዲገባ የሚጋብዛቸውን ምክንያቶች ያሟላ ህገወጥ ድርጊት መፈጸሙንም ነው የገለጸው። ህገ መንግስታዊ ስርዓቱን አደጋ ላይ ከጣለው ከነዚህ አካላት ጋር መደራደሩ የፌደራል መንግስቱን ኃላፊነት ማቃለል ይሆናል ሲልም በአጽንኦት ገልጿል። ይህ እንዲሆን የሚፈቀደው ህገ መንግስቱ በራሱ በህወሓት ንቁ ተሳታፊነት ተዘጋጅቶ መጽደቁን ማስታወሱ ይጠቅማልም ያለው ምክር ቤቱ በዚህ ምክንያት ህወሓት የፌደራል መንግስቱን ጣልቃ ገብነት ሊሞግት አለም እንደራደር ሊል የሚችልበት አግባብ እንዳለ ለማስቀምጧል። በተጨማሪም የፌደራል መንግስቱ ለድርድር ይቀመጥ ማለቱ ለህወሓት ህጋዊና ሞራላዊ እኩልነት ደረጃን እንደመስጠት ተደርጎ እንደሚቆጠርም ነው ያስቀምጠው። ሊደራደር የሚችልበት ህጋዊ ሆነ ሞራላዊ አግባብ የለም ብሏል። የፌደራል መንግስቱ ህገ መንግስታዊ ስርዓቱን ለመታደግ እየሰራ እንደሚገኝም በማስተዋወቅ ውድ ያንዳፍታ ቤተሰቦች ጥንቅራችን የሰማችሁት ይመስላል። ስለአደመጣችሁን አመሰግናለሁ። በእያላችሁበት ሰነ ጊዜ